የምስራቅ አፍሪካ በይነ መንግስታት ኢጋድ የምርጥ ዘር ፎረም ባለፈው ሰኔ ወር ላይ መመስረቱ ይታወቃል። ፎረሙ በዋናነት በምስራቅ አፍሪካ ጥራት ያለው ምርጥ ዘርን በተመጣጣኝ ዋጋ ለአካባቢው አርሶ አደሮችና አርብቶ አደሮች ተደራሽ ማድረግ ነው። የፎረሙ የመጀመሪያው ስብሰባ በአዲስ አበባ መካሄድ የጀመረ ሲሆን በምርጥ ዘር ስርጭትና ጥራት ላይ የሚያጋጥሙ ማነቆዎችን መፍታት የስብሰባው ዋነኛ ዓላማ መሆኑም ተገልጿል። የኢጋድ ሲድ ፎረም የተመሰረተው ዋነኛው ዓላማ በሪጅኑ ያሉትን ተሞክሮች ሰዎች ተገናኝተው እንዲነጋገሩ፣ ልምድ ተሞክሮ እንዲለዋወጡ፣ የጋራ ፕሮጀክት እንዲቀርጹ በሚል ፎረሙ ተመስርቷል። አባላቱ የአባል ሀገራትና የልማት አጋሮች ናቸው። በምስራቅ አፍሪካ ያለው የምርጥ ዘር ስርጭትና ጥራት በእጅጉ ለአርሶ አደሮች አመቺ እንዳልሆነ የተገለጸ ሲሆን አባል ሀገራቱ በጋራና በቅንጅት መስራት መቻላቸው በቀጠናው የምርጥ ዘር ችግር እንዲወገድ የሚያስችል የመፍትሄ እርምጃ እንደሆነም ተገልጿል። ዚስ ፋርመርስ ፓስቱራሊስት ሀዝ ቢን አፌክትድ ባይ ዚስ different factors, climatic factors. እነዚህ አርሶ አደሮችና አርብቶ አደሮች የተለያዩ ችግሮች እየተጋፈጡ ናቸው። የአየር ንብረት ለውጥ፣ ግጭት፣ ኮሮና ቫይረስና የሩሲያ ዩክሬን ጦርነት በዋናነት መጥቀስ ይቻላል። በዚህ ምክንያት አርሶ አደሮች ምርጥ ዘር እንዳያገኙ ምክንያት ሆኗል። ምርቱን ቢያገኙ እንኳን ዋጋውን መክፈል አይችሉም። እንዲሁም ጥራት ያለው ምርጥ ዘር ማግኘትም ሌላው አስቸጋሪ ጉዳይ ነው። ኢጋድ እነዚህን ችግሮች ለመፍታት የሚያስችል ስትራቴጂክ ቀይሷል። ይህም በአካባቢው በቀጠናውና በዓለም አቀፍ ገበያ ጥራቱን የጠበቀ ምርጥ ዘር ለማቅረብ የሚያስችል ተነሳሽነት ተፈጥሯል። ደህንነቱ የተጠበቀ ጥራት ያለው ምርጥ ዘርን በተመጣጣኝ ዋጋ ለአርሶ አደሩና አርብቶ አደሩ ማህበረሰብ ማቅረብ የሚችል የዘር ፖሊሲ እንዲወጣ፣ ከዚያም በጋራ መጠቀም የሚያስችል ስርዓት ለመቅረጽ ግብአት ማሰባሰብ ላይ ያተኮረ ነው ተብሏል። አሁን አርሶ አደሮች እና ከፊል አርብቶ አደሮች በኢጋድ ሄድስ ኦፍ ስቴት ዘር እያገኙ ያሉት አንደኛ ራሳቸው ከሚያመርቱት ነው፣ ሁለተኛ ከጎረቤቶቻቸው ነው፣ ሶስተኛ ደግሞ ጥራቱን ካልጠበቀ ካገኙት ገበያ ነው። ከአገኙት ገበያ ወስደው ዘር ዘርተው የምግብ ዋስትናን የስነ ምግብ ዋስትናና የኒውትሪሽን ሴኩሪቲን ወይንም ደግሞ አጠቃላይ የህብረተሰቡን ላይቭሊሁድ መቀየር ይቻላል ተብሎ አይታሰብም። ስለዚህ ኢጋድ በቀጥታ የሬጉላቶሪ ሲስተም ዘርግቷል። አባል ሀገራቱ በዚህ ጉዳይ ላይ መነጋገራቸው ትልቅ ጥቅም ያስገኛል። በሀገራት መካከል የእውቀት ልውውጥ ማድረግም ይገባናል። ለምሳሌ ኬንያ የምርጥ ዘር ስርዓቷን ለማሻሻል በርካታ ተግባራትን እያከናወነች ትገኛለች። እንዲህ አይነቱ ተነሳሽነት ደግሞ ሀገራቱን ከጥገኝነት የሚያላቅቅ ነው። ሰፊ መሬት አለን። ለዚህም ኢትዮጵያን መጥቀስ ይቻላል። ብዙ ልምዶችን መለዋወጥና በጋራ ሰርተን አረንጓዴ መሰረት መጣል ይጠበቅብናል። በምርጥ ዘር ስርጭትና ጥራት ምክንያት አርሶ አደሮችና አርብቶ አደሮች በርካታ ችግሮችን እየተጋፈጡ መሆኑ በአባል ሀገራቱ መካከል ችግሩን መቅረፍ የሚያስችል ተነሳሽነትን ፈጥሯል።